የማዕከላዊ ኢትዮጵያ ክልል በበርካታ ፈተናዎች ውስጥ ያስመዘገበው ጥይት አበረታች ነው ሲሉ የፌዴሬሽን ምክር ቤት አፈ ጉባኤ አገኘው ተሻገር ተናገሩ። የማዕከላዊ ኢትዮጵያ ክልል የአንደኛ ዓመት ምስረታ በዓል ከአዲስ ምዕራፍ በሁለት ሴት ወደ መስፈንጠር ከፍታ በሚል መሪ ቃል በሆሳና ከተማ ተከብሯል። ፋሲሎን ደግሞ ዝርዝሩን ይዞታል። የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኙት ሻገር በኢትዮጵያ ከህዝቦች ሲነሱ የነበረው በክልል የመደራጀት ጥያቄ በለውጡ መንግስት መመለስ መቻሉ ዘርፈ ብዙ ለውጥ አስገኝቷልን ብሏል። በክልል የመደራጀት ጥያቄ ተፈጻሚ እንዲሆን የፌዴሬሽን ምክር ቤት ሚናው ከፍተኛ እንደነበር አንስተው ክልሎች እንዲደራጁ በቅርበት ክትትል መደረጉንም ገልጸዋል። የደቡብ ኢትዮጵያ ክልል ራሱን ችሎ እንዲወጣ ከተደረገ በኋላ ቀሪው ክልል ምን ይሁን ተብሎ ከአመራሮቻችሁ ከብሔር ብሔረሰቦች ተወካዮች ጋር በመነጋገር ነባሩ ክልል አስሩን ብሔር ብሔረሰቦች ይዞ ማዕከላዊ ኢትዮጵያ የሚል ስያሜ ተሰጥቶት ራሱን የቻለ ክልል ሆኖ ራሱን ሪብራንድ አድርጎ ይቋቋም የሚል ውሳኔ የፌዴሬሽን ምክር ቤት ወሰነ። ይህ ውሳኔ ከተወሰነ በኋላ በፍጥነት ክልሉን ማደራጀት በጣም ወሳኝ ነበር። ክልሉን ለማደራጀት ክቡር ጠቅላይ ሚኒስትራችን በቅርብ ይከታተሉት ነበር። ፌዴሬሽን ምክር ቤት፣ ብልጽግና ፓርቲ ጉዳዩን በቅርብ ይከታተሉት ነበር። ስለሆነም በፍትሐዊነት፣ በወንድማማችነት፣ በመደማመጥ በዚህ መንገድ ለዚህ ደረጃ ያበቃችሁ የማዕከላዊ ኢትዮጵያ አመራሮች፣ የደቡብ ኢትዮጵያ አመራሮች እውነት ለመናገር የማይረሳ ታሪካዊ ስራ ኢትዮጵያ ፓራዳይም ሺፍት የፌዴራል ስርዓቱን ከማጠናከር አንጻር ከሰራቻቸው ስራዎች በጣም ቁልፍ ስራ ስለሰራችሁ ምስጋና ይገባቸዋል። የፌዴራል ስርዓቱን ለማጠናከር ከተሰሩ ስራዎች መካከል በክልል የመደራጀት ጥያቄ ትልቁን ድርሻ የሚይዝ መሆኑንም ተናግሯል። ክልሉ በበርካታ ፈተናዎች መሃል ያስመዘገበው ውጤት አበረታች መሆኑን አቶ አገኘሁ ተሻገር ተናግሯል። የማዕከላዊ ኢትዮጵያ ክልል አመራሮች ይህን ክልል በሚገባ መሬት አስረግጣችሁ ለመምራት የሄዳችሁበት ጥረት ፈጣሪም ተጨምሮበት ውጤታማ አድርጓቸዋልና እንኳን ደስ አላችሁ ማለት ፈልግ። በግብርናው ዘርፍ ክልሉ የፍራፍሬ ማዕከል ለማድረግና የክልሉን ሰላም በማስጠበቅ በሁሉም ዘርፍ ተጨባጭ ለውጥ ለማምጣት የተሰሩ ስራዎች ጠናክሮ መቀጠል እንዳለባቸውም ተናግሯል። ትልቅ ነገር ነው ያለው። በጣም ለውጥ መጥቷል። በግብርና እየመጣ ያለ ለውጥ ቀላል አይደለም። ይሄንን ክልል የፍራፍሬ ልማት ማዕከል ለማድረግ ይሄ በተለይ ይሄ የጀመራችሁት በቀመር የምትሰሩት ስራ 40-30-40 የምትሉት የለም ሌላ ቦታ ሌላ በነገራችን ላይ ሌላ ቦታ የለም። ሌላ ቦታ ቢኖር ጥሩምባ ይዞ ብዙ ሰው ይጮሃል። እዚህ አታጮሁትም። ጥሩ ነው። ሳታፍት ልማት የጀመራችሁ ስራ ጥሩ ነው። ሰላማችሁን ለማስከበር እየደረጋችሁት ስራ በጣም ትልቅ ነው። ይሄ ሁሉ የመሪነት ነው። ስለዚህ ይሄንን አጠናክሮ በመቀጠል በስኬቱ አለመሞቅ፣ በውድቀቱ አለመደናገጥ ኢዝ ቬሪ ኢምፖርታንት። ስለዚህ ማገዝ አለባችሁ። የባሉ ታዳሚዎች በበኩላቸው በመጀመሪያ ዓመት ሰላምን ለማስፈን ልማትን ለማሳለጥ የመንግስት ሰራተኞች ደሞዝና ሌሎች ጥያቄዎችን ለመመለስ የተሰሩ ስራዎች አበረታች መሆኑን ገልጸው በቀጣይ የህዝቡን መሰረታዊ ፍላጎት ለማሟላት በቁርጠኝነት መስራት ያስፈልጋልን ብለዋል። ደረጉት የስራ እርምጃ ላይ ቀደም ብሎ የመንግስት ሰራተኞች ደሞዝ ታግዶ በሚቸገሩት እርምጃ በመወሰድ ላይ በሰላም ላይ የወሰዱት እርምጃ ላይ በጣም ነው ህብዛችንን ልባችንን የነኩ። ገበያም በማረጋጋት ላይ ያደረጉት እርምጃ ደግሞ የሰንበት ገበያዎችን ከመቶ በላይ በማሳደግና ለህብረተሰቡ በማሰብ ላይ ያደረጉት እርምጃ በጣም ህብዛችንን ልብ የነካ ነገር ነው። 10 ብሔርን ይዞ በልማት እየተንቀሳቀሰ እየሰራ ችግሮችን እየፈታ እና ያለውን ሁሉ እየተመካከረ የሰረበትን ዘመን አንደኛው ዓመት በማክበሩ እኔም በዛ ተሳታፊ በመሆን ደስ ብሎኛል። ቀጣይነት ደግሞ ከዚህ የበለጠው ልማት ለመስራት እና ለመንቀሳቀስ እና ያለውን ችግሮችን እየፈታ ከተደራጁ ክልሎች አዲስ ክልል እንደመሆኑ መጠን በቀጣይ አንክሮ ከሌሎች አልፎ እንደሚሰራ እምነት ሙሉ እምነት አለኝ። የሚታወቀው ቀድሞ በነበርንበት ክልል ተገንጥሎ ወደዚህ ወደ ማዕከላዊ ኢትዮጵያ ክልል ተመስርቶ ሲመጣ እጅጉን ይጠቅማልና እንደሚያግዘን ታምኖበትና ታስቦ ነው የተደረገው። እንደሆነውም አልቀረም።
ሁላችንም ከመጀመሪያው ከለቱ ከማብሰሪያው ጀምሮ እንደማረቁ ተጠቃሚዎች ነበርን። ለምሳሌ ለዮረዳዎች ለዮረዳ አግንተን ነው የወጣ ነውና ለኛ ድርብ ደስታ ነበር። ደስ የሚያሰኙ ነገሮች አሉ። ያውም የመጀመሪያው ምንድነው ከዚህ ቀደም ሲል የክልል ባለስልጣኖች ክልል ወንበር ላይ ቁጭ ብለው በደብዳቤና በስልክ ሪፖርት ይሰማሉ። ዛሬ ግን እስከ ዞን ገብተው እስከ ማሳ ገብተው ምልከታ እያደረጉ ፕሮጀክት ያለበትን ታች ወርደው ምልከታ እያደረጉ ለየት ያለ ነገር አይተናል። በዚህ ይሄ ከቀጠለ በጣም እንለወጣለን እንቀየራለን ለማት ይደርስልናል ችግሮቹ በጋራ ይፈታናል የሚል ሙሉ እምነት አለኝ እኔ።